ትላንት ምሽት ጎንደር በአብያተ መንግስታቱ ግቢ የንጉስ ራት አስተናግዳለች። የጎንደር ከተማ አስተዳደርና በህልውና ዘመቻው በራሷ ተነሳሽነት ለሰራዊቱ ስንቅ እያቀረበች የምትገኘው ወጣት ንግስት ይርጋ አዘጋጅነት በተሰናዳው በዚሁ የንግስ ራት ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንዲሁም የፌዴራል መንግስት ከፍተኛ የስራ ኃላፊዎች የተገኙ ሲሆን በህልውና ዘመቻው ለተሳተፉ የሰራዊት አባላት ምስጋና አቀርበዋል። ጎንደር የሚገኘው ሪፖርተራችን በጋሽ ኤርሚያስ በጋሻው የርዕሰ መስተዳደሩና የአዘጋጅ ቹን መልእክት ያካተተበትን የዚህኑ የምስጋና መርሃ ግብር ጥንቅር አድርሶናል። የህይወት ያካል መስዋዕት ሲከፍሉ ለቆዩ መከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለፋኖ እንዲሁም ለሚሊሻ አጠቃላይ በሰላም ለጸጥታው ዘርፍ ዙሪያ ተሰማርተው አገራችን ከጥቃት ሲታደጉልን ለቆዩት ማመስገን ስላለብን እንዲሁም ደግሞ ይሄን ግንባር በሚካሄድበት ሰዓት ከኋላ ሆነው የኋላ ደጀን ሆነው በገንዘብ በሀሳብ በጉልበት ሲያግዙን ለነበሩ ረጃቶቻችንና የኋላ ድርጅቶቻችን ለማመስገን እኔ ስሰራው በነበረው ስራ በተለይ ደግሞ ለመከላከያ፣ ለልዩ ኃይል፣ ለፋኖና ለሚኒሻ እንጀራ እናበላለን እና እንደዚህ መስራት ፈልጋለሁ ባልኩ ሰዓት ሀሳቤን ተቀብለው ሀሳቤን ደግፈው ይሄን ስራ ስኬታማ ላደረጉልኝ ሰዎች ለእነሱ ማመስገን ፈልጋለሁ። ለህልውና ዘመቻ የተደረገው ርብርብ ለአማራ ህዝብ ወርቃማ ድል ነው ብለን መውሰድ አለብን። በብዙ መንገድ የተለያየ ተፎካካሪ ፓርቲ፣ ሲቪክ ድርጅት፣ ምሁራን፣ በየደረጃው ያለው አመራር፣ አጠቃላይ ባለሀብቱ፣ የከተማ ኗሪው፣ የመንግሥት ሠራተኛው፣ አርሶ አደሩ ወደር የሌለው አስተዋጽኦ በማድረግ የህልውና ዘመቻው በድል እንዲጠናቀቅ ከፍተኛ አስተዋጽኦ አድርጓል። ሁሌም ይህን ጠንካራ ስራ፣ ጠንካራ ቅንጅትና ትብብር ማድነቅ ይገባልና በዚህ አጋጣሚ አብሬ ከጀግኖች የጸጥታ መዋቅራችን ጋር ህዝባችን ማመስገን እፈልጋለሁ። ይህን አንድነት ሰላም በውስጣችን እንዲሰፍን ህዝባችን የሰላም እፎይታ እንዲኖረው ልንጠቀምበት ይገባል። እኛ አንድ ከሆነ ደግሞ ሰላምን ማረጋገጥ እንችላለን። ጥይት ማይተኮስበት ጎንደር መሆን አለበት ሰላምን እናረጋግጥ ከተባ፣ ጥይት ማይተኮስበት ባህር ዳር፣ ጥይት ማይተኮስበት ደሴ፣ ጥይት ማይተኮስበት ማርቆስ፣ ጥይት ማይተኮስበት ደብረ ታቦር፣ ጥይት ማይተኮስበት ደብረ ብርሃን፣ ወልዲያ፣ ሰቆጣ፣ ደባርቅ መኖር አለበት። በነገራችን ላይ በተለያዩ መርሃ ግብሮች እየተካሄደ ያለው የጥምቀትን በጎንደር አከባበር ዛሬ በሃይማኖታዊ ስነስርዓት የሚቀጥል ሲሆን በማታው አዲስ ነገር ጥንቅራችን የከተራ በዓል አከባበርን ጥንቅር ወደ እናንተ የምናደርስ ይሆናል።